ተናስተልኝ እስክንድር ንቀበላለሁ ጋዜጠኛ እና የሰባዊ መብት ተሟጋች ነኝ እንዲሁም የአዲስ አበባ ባላደራ ምክር ቤት ሰብሳቢ ነኝ የአማራ ሚዲያ ማዕከል አሁን በዩቲዩብ ደረጃ ጥሩ እንቅስቃሴ እያደረገ እንደሚገኝ ይታወቃል ይሄን እንቅስቃሴውን ከዩቲዩብ ደረጃ አውጥቶ ወደ ሳተላይት በማሳደግ ሰፊውን ህዝብ ለመድረስ እንቅስቃሴ ላይ ይገኛል እንደሚታወቀው ሀገራችን ኢትዮጵያ በሳተላይት ቴሌቪዥን ጣቢያዎች አነስተኛ ቁጥር ካላቸው ሀገራት መካከል የምትመደብ ናት ስለዚህ አሁን ካሉት ቴሌቪዥን ጣቢያዎች በተጨማሪ ብዙ ሳተላይት ጣቢያዎች ገና መቋቋም አለባቸው ማለት ነው ስለዚህ ማንኛቸውም የሳተላይት ቴሌቪዥን ለማቋቋም የሚደረግ እንቅስቃሴ በህዝብ ደረጃ መደገፍ አለበት የሚል እምነት አለኝ አሁንም የአማራ ሚዲያ ማዕከል ወደ ሳተላይት የሚያደርገውን ወደ ሳተላይት ደረጃ ለማድረግ የሚያደርገውን እንቅስቃሴ ከጎን ሆነን እንድናግዘው ጠይቃለሁ አመሰግናለሁ ይህ የአማራ ሚዲያ ማዕከል ደግሞ ለአማራ ህዝብ በተለይ ከዚያም ደግሞ ለኢትዮጵያ ህዝብ ትልቅ አስተዋጽኦ እያደረገ ያለ ሚዲያ በመሆኑ ዜጎቻችን ይህንን ሚዲያ ሁሉም እየተከታተሉ እያዩ የሚያቀርበውን መረጃ የሚያቀርበውን ሰነድ እውነተኛ የሆነ የህዝብ ልጅ የሆነ የመጣ ሚዲያ በመሆኑ ሁሉም በሚችለው አቅም በማቴሪያልም በገንዘብም በሐሳብም በእውቀትም በሁሉ ነገር ድጋፉን እንዲያደርግለትና ይሄ ሚዲያ ወደፊት ደግሞ የተሻለ ሆኖ በሀገር ደረጃ የተሻለ ትልልቅ ነገሮችን እያቀረበ በሰላም ጉዳይ ላይ በህዝብ ችግር ጉዳይ ላይ በአጠቃላይ በሀገራችን ውስጥ የሚከሰቱ ችግሮችን በማጋለጥም ዲሞክራሲያዊ ስርዓትን ለመገንባት የህግ የበላይነት ኢትዮጵያ ውስጥ እንዲሰፍን የሚያስችሉ ነገሮችን ለመስራት የሚያስችለውን አቅም ለመፍጠር እንዲችል ሞረሽ ወገኔ የጀመረውን የአማራ ህዝብ ሚዲያ የማቋቋምና የመስራት ሂደት ሁሉም ወገን ከጎኑ ቆሞ እንዲያግዘው በዚሁ አጋጣሚ ወንድማዊ ጥሪን አቀርባለሁ። ስሜ ደሳለኝ ጫድኔ ይባላለሁ። የአማራ ብሔራዊ ንቅናቄ ሊቀመንበር ነኝ። የአማራ ሚዲያ ማዕከል ረዘም ያለ ጊዜ ያስቆጠረ በሞረሽ ወገኔና ሌሎች ድርጅቶች ሲደገፍ የነበረ ሚዲያ ማዕከል ነው። የአማራ ብሔርተኝነት ትግል የአማራ ህዝብ ትግል ተቋማትን መፍጠር አለበት። ከነዚህ ተቋማት ውስጥ ደግሞ አንዱና ወሳኙ ሚዲያ ነው። አንድ ሁለት ሶስት ሚዲያዎችን ለመፍጠር ጥረት ተደርጎ አሁን ቢያንስ ሁለት ሚዲያዎች አሉን። ከነዚህ ውስጥ አንደኛው አስራት ነው። ሁለተኛው ደግሞ የአማራ ሚዲያ ማዕከል ነው። ስለዚህ መላው የአማራ ህዝብና ለአማራ ህዝብ ቀናይ የሆነ ኢትዮጵያዊ ሁሉ እነዚህን ሚዲያ ማዕከላት በተለይም ደግሞ የአማራ ሚዲያ ማዕከልን ድጋፍ እንዲያደርግ በሐሳብ በእውቀት በገንዘብ ድጋፍ እንዲያደርግላቸው ጥሬን ማቅረብ ፈልጋለሁ። የሚዲያዎቻችን መጠንከር የሚዲያዎቻችን መቋቋም እና አስራት ወደ ሳተላይት መጣል የአማራ ሚዲያ ማዕከል ወደ ሳተላይት ከመጣ አማራጭ ሚዲያዎች ይኖራሉ ሰፊ የህዝባችን ድምጽ መሆን ይችላሉና ለዚህ በአገር ውስጥም በውጭም የሚገኙ ወገናችን ድጋፋቸውን እንዲያደርግላቸው ጥሪ ማቅረብ ፈልጋለሁ። ታዲዮስ ታንቱ ባላለሁ ሆይ ይህ ሞረሽ ወገን ቴሌቪዥን ጣቢያ ለማቋቋም የሚደረገው እንቅስቃሴ ሊበረታታ ይገባል። አሁን ባለው ተጨባጭ ሁኔታ የኢትዮጵያን ህዝብ አማራውንም ብቻ ሳይሆን መላውን የኢትዮጵያ ህዝብ ተጠቃሚ ለማድረግና ህዝቡ ከመገናኛ ብዙሃን የሚወርደውን መረጃ መሰረት አድርጎ መረጃውን ወደ እውቀት ቀይሮ የራሱን ችግር ራሱ ለመፍታት እንዲችልና ህዝቡ
ወደፊት ያገሩ ባለቤት በመሆን አንድነቱን ጠብቆ እንዲያቆይ ለማገስ አሁን ባለው ተጨባጭ ሁኔታ ሞረሽ ወገኔ ቴሌቪዥን ቢከብት የበለጠ ተመራጭ መሆኑን እኔም በበኩሌ አምንበታለሁ። ለዚህ ዓላማ ደግሞ እያንዳንዱ ኢትዮጵያዊ በተለይም የአማራ ተወላጆች አቅማቸው በፈቀደ በሞራል ማለትም በሐሳብ በገንዘብ በስራም ጭምር ሁለገብ አስተዋጽኦ እንዲያደርጉ እኔም በኢትዮጵያዊነቴ ጥሪን አስተላልፋለሁ። መገናኛ ብዙሃን ሲታወስ በተለይ ከኤሌክትሮኒክስ ሚዲያ መካከል የቴሌቪዥን አገልግሎት በአንድ ጊዜ ለብዙ ሚሊዮን ህዝብ ለማዳረስ በጣም አመቺ ስለሆነ ለመረጃ ልውውጥ የተሳካ አገልግሎት ለማድረግ እንደሚያስችል ይታመናል። ስለዚህ ሁሉም የኢትዮጵያ ህዝብ ወጣቱም ምሁራንም የቤተ ክህነት ሰዎችም ማለትም የሃይማኖት አባቶች ሴቶች ወንዶች የዓላማ አንድነት ኖሯቸው ይህንን ጀማሪ የቴሌቪዥን አገልግሎት ለማምጣትና ለማጠንከር የበኩላቸውን አስተዋጽኦ ሁሉ እንዲያደርጉ የበኩልን ጥሪ አስተላልፋለሁ። እኛ ለራሳችን ካልሰራን እኛ ለሀገራችን ካልሰራን እኛ ካልታገልን እኛ አንድ ካልሆንን እኛ ኢትዮጵያን ለመታደግ ካልተነሳሳን በአባቶቻችን ደምና አጥንት ተጠብቃ የቆየችው ሀገር ወደ ታሪክ ደረጃ ወርዳ ጠፍታ ልትቀር ትችላለች። አንዳንድ ሰዎች በሞኝነትም ይሁን ባለማወቅ አላውቅም ኢትዮጵያ ምንም አትሆንም ቅድስት ሀገር ነች እንዲህ ያለች ሀገር ነች ምንጊዜም ትኖራለች እያሉ አይምሯቸውን ያልሆነ ነገር እየመገቡ እጃቸውን አጣምረው ቁጭ ብለው ወሬ ሲቀባበሉ እንሰማለን። ይህ ፈጽሞ ሐሰት ነው። እኛ ሀገራችንን አቅማችን በፈቀደ በምናምንበት መንገድ ጠብቀን ካላቆየናል እኛ በርትተን ታግለን አንድ ሆነን ኢትዮጵያ ትቅደም ኢትዮጵያችንን ከወደቀችበት እናንሳ ብለን በርትተን ካልታገልንና ሁለገብ አስተዋጽኦ አድርገን ለመጪው ትውልድ ካላስተላለፍን ኢትዮጵያ እንዳልነበረች ልትሆን ትችላለች። በተለይ በዚህ በኤሌክትሮኒክ ሚዲያ አካባቢ ያለ ሰው ሁሉ የሚዲያ ምንነትና አስፈላጊነት የሚገነዘብ ይመስለኛል። በአሁኑ ዘመን ውስጥ ባለን ጊዜ ኢንፎርሜሽን ምንም ነገር ለማድረግ ወሳኝ ነገር እንደሆነ ይታወቃል። በተለይ በእኛ ሀገር ደግሞ ዋናው ያገዛዞች ሁሉ መሰረት የሆነው በሚዲያ ብልጫ በማድረግና ሌላውን በማፈንና የፈለጉት ትርክት በማህበረሰብ ላይ በመጫን ላይ የተመሰረተ ስለነበረ የአማራ ህዝብ ሰፊ የሆነ ፕሮፓጋንዳ ላለፉት 50 አመት ተነስቶበታል። በዛም ምክንያት የሚደርስበት በደልና ግፍ እስካሁን አደይቃ ድረስ ሁሉም ሰው የሚያቀው ነገር ነው። መደጋገም አያስፈልግም። ስለዚህ ይህንን የውሸት ትርክት ለማፍረስ በሌላው ወገን ደግሞ ያሉትን መልካም ሴቶች ለማዳበርና በኢትዮጵያ ውስጥ አሁን ባለው ሁኔታ እንዳንድ የህብረተሰብ ክፍል የወደፊቷን ኢትዮጵያ በመቅረጽ ረገድ የራሱን አሻራ ለማስቀመጥ የተጣለበትን የሚታገላቸው ተግዳሮቶች ይኖራሉ። አስተዋጽኦ የሚያደርጋቸው ደግሞ መልካም ሴቶች አሉ። እነዚህን ሁለት የሚታገላቸውና የሚያዳብራቸውን ሀሳቦች አንድ ላይ ይዞ ለመሄድ የሚዲያ አስፈላጊነት በጣም ወሳኝ ነው። አሁን ባለንበት ሁኔታ ውስጥ በኢትዮጵያ ውስጥ ወደ 110 ሚሊዮን የሚጠጋ ህዝብ ነው ያለው።
ከቅርብ ጊዜ ወዲህ ትንሽ ለቀቅ ያለ ቢመስልም እንኳን የመንግስት ሚዲያዎች የሚሰሩት ነገር የሚያደርጉት ነገር ሁሉ ያንኑ መንግስትን ከማወደስና ከማድነቅ ያለፈ የተለየ ሐሳብ ያለውንና በትክክል ህዝባዊ ሆኖ የመምጣት ነገር ገና ሰፊ ክፍተት ስላለ ያንን ክፍተት ለመሙላት ሚዲያዎች ሁለትም ሶስትም አራትም ቢሆኑ የአማራ ሚዲያ ማዕከል ይህን ጥሪ አድርጎልኝ ስለ አማራ ሚዲያ ማዕከል አመሰራረትና ሀገራዊ አስተዋጽኦ መልእክት ለማስተላለፍ በጋበዙ እያመሰገንኩ የአማራ ሚዲያ ማዕከል ከስሙ እንደምናየውና እንደምንገነዘበው የአማራ ህዝብ በኢትዮጵያ ውስጥ ያለውን ሚና እና እየደረሰበት ያለው ሲደርስበት የነበረውን እና እየደረሰበት ያለውን ግፍና መከራ ሲደርስበት የነበረውን መንግስታዊ በደል የተደፈኑና የተሸፈኑ ነገሮችን ለማውጣት እና ለማጋለጥ ሚዲያ ትልቅ ሚና እንደመኖሩ መጠን የአማራ ሚዲያ ማዕከላት የቦርድ አባላት፣ ጋዜጠኞች እና ሌሎች የስራ አመራሮች ያደረጋችሁት አስተዋጽኦና እየተከፈለ ያለውን ዋጋ በታሪክና በታሪክ መዝገብ ላይ ተመዝግቦ የሚኖር ቢሆንም ማዕከላችን ይዞት የተነሳውን ቅዱስ ዓላማ ጫፍ ለማድረስ የሚቻለው ሁሉም ዜጋ በተለይም የአማራ ህዝብ ያለምንም ልዩነት ይህን ማዕከል ከአማራ ሚዲያ ማዕከልነት አውጥቶ የኢትዮጵያ ህዝብ ሳምባ እስትንፋስ እንድትሆን እና የዓለም አቀፍ ሚዲያ እንድትሆን የሁላችንም ርብርቦሽ እና የሁላችን ግብግብ ያስፈልጋል። ስለዚህ ሁሉም የህብረተሰብ ክፍል from any walk of life ይህን ሚዲያ ተረባርበን በሐሳብ፣ በእውቀት፣ በገንዘብ፣ በጉልበት ደግፈናት አሁን ካለችበት አገር ያስተዋጽኦ አሁን ካለችበት ህዝባዊ ያስተዋጽኦ የበለጠ የላቀ ስራ እንድትሰራ የሁላችንም ርብርቦሽና ትግል ስለሚያስፈልግ በዚህ አጋጣሚ ጥሪን አስተላልፋለሁ።